ሳሙና ብቻ ሄርናንዶ ቴሌዝ። ሄርናንዶ ቴሌዝ የኮሎምቢያ ወይንም የደቡብ አሜሪካ ተወላጅና ከዘመናችን ዝነኛ ደራሲያን አንዱ ነው። ከብዙ ዓመታት በፊት ሕይወቱ ያለፈው ይህ ብዕረኛ ይበልጥ የሚታወቀው ባጫጭር ልቦለዶቹና በወጎቹ ሲሆን በጋዜጠኝነት ሙያውም ሰመጥር ነበር። የጺሙ ዕድሜ ከአራት ቀናት እንደማይበልጥ ገመትኩ። የእኛን አርበኞች ለመመንጠር ሲባል መሰንበቻውን የተካሄደውም ዘመቻ የወሰደው አራት ቀናት ነው። በፀሐይ ሐሩር ሲጠበስ የከረመው ፊቱ ሳምባ መስሏል። ጺሙ ላይ የምቀባውን ሳሙና በጥንቃቄ ማዘጋጀት ጀመርኩ። ከሳሙናው ላይ ጥቂት ቁራጮችን በሰንጢ እየቀረፈፍኩ ኩባያ ውስጥ ከጨመርኩ በኋላ ከጥቂት ለብ ያለ ውሃ ጋር ስበጠብጠው አረፋው በአፍታ ተኩረፈረፈ። ሌሎችም የአሰሳውን ቡድን አባላት ይህኔ ጺማቸው የዚህኑ ያህል አድጎ ይሆናል አልኩት አረፋውን እየመጣው። የሚያረካ ተግባር ነው የፈጸምነው። ቀንቶናል። ቀንደኞቹ ተያይዘዋል። የሞቱትንም አስከሬን ይዘን መተናል። በሕይወት ያሉትም በአፋጣኝ ይረሸናሉ። ብዙም አይቆዩ። የተያዙት ስንት ናቸው? ጠየቅኩት። 14 ወደ ጫካው በጣም ዘልቀን ባንገባ ኑሮ በጭራሽ አናገኛቸውም ነበር። አሁን በደንብ እንበቀላቸዋለን። አንዳቸውም አይተርፉ። ምንም በአረፋ የተሸፈነውን ቡርሽ በእጄ ይዤ ቁልቁል ስመለከተው ወንበሩ ላይ ጋለል አለ። ገና ጨርቁን ማልበስ አለብኝ። ክፉኛ መደናገጤ ምንም አጠያያቂ አይደለም። ከመሳቢያው ውስጥ አንድ ጨርቅ አውጥቼ ደረቱ ላይ ጣል አደረግኩና በአንገቱ ዙሪያ ቋጠርኩት። ወሬውን ሊያቆም አልቻለም። ምናልባት የእርሱ ፓርቲ ደጋፊ መስየው ይሆናል። በቀደም ዕለት ከወሰድነው እርምጃ የከተማው ሕዝብ ጥሩ ትምህርት እንደቀሰመ እርግጠኛ ነኝ አለ። አዎ፣ በላብ በወረዛው ጥቁር አንገቱ ዙሪያ ቋጠሮዬን እያጠበቅኩ መለስኩለት። ድንቅ ጥሪት ነበር አይደለም? በጣም ጥሩ እንጂ አልኩ፣ ቡርሼን ለማንሳት ፊቴን እያዞርኩ። ሰውየው እንደ ደከመው ከሚያመለክት እንቅስቃሴ ጋር አይኖቹን ከደነና ሳሙናው የሚሰጠውን ተሐድሶ መጠበቅ ጀመረ። እንደዚያ በጣም ቀርቦኝ አያውቅም። የአራቱን የአብዮታዊ ስቅላት ለመመልከት የከተማው ነዋሪዎች በትምህርት ቤቱ ቅጥር እንዲሰባሰቡ ባደረገበት ቀን ለጥቂት ደቂቃዎች ፊት ለፊት ግጥምጥም ብለን ነበር። ቢሆንም ልብ ብዬ አላስተዋልኩትም። የእነዚህ አርበኞች የተዘነጣጠሉ በድን አካላት መላ ጥሞናዬን ጨምድደው ስለያዙት አሁን በመዳፎቼ መሃል ላስገባው የተሰናዳሁትን ሰው ፊት በሚገባ ለማጤን አልቻልኩም። በእርግጥ የሚያስጠላና ቀፋፊ ፊት አይደለም። ያለ ዕድሜው ጠና ያለ የሚያስመስለው ሬዙ እንኳ ተስማምቶታል። ቶሬስ ይባላል። ሻምበል ቶሬስ። የመጀመሪያውን ዙር ሳሙና ጺሙ ላይ መለቅለቅ ጀመርኩ። አይኖቹን እንደከደነ ወንበሩ ላይ ተንጋሏል። ዛሬ ከቀጥር በኋላ ብዙ የማከናወነው ስራ ባይኖርብኝ በቀላሉ እንቅልፍ ሊወስደኝ በቻለ ነበር አለ። ሳሙና መቀባቴን ቆም አደረግኩና ስለ ጉዳዩ ምንም ስሜት የሌለኝ በማስመሰል ጥያቄን መሰንዘር ጀመርኩ። ዛሬም የሚረሸኑ አሉ? እንግዲያማ፣ ግን የዛሬው ግድያ ዝግ ባለ ሁኔታ ነው የሚፈጸመው። የሳሙናውን አረፋ ጺሙ ላይ መለሰኔን ቀጠልኩ። እጆቼም እንደገና መንቀጥቀጥ ጀመሩ። ሰውየው ግን ሊያስተውለው አይችልም። ለእኔ ጥሩ ነው። ሲገባ ማየታቸው አይጠረጥርም። ጠላት ቤት ውስጥ ደግሞ አንዳንድ ሁኔታዎችን ማስከተሉ ስለማይቀር ጥንቃቄ ማድረግ አይከፋም። ጺሙን እንደ ማንኛውም ደንበኛ በጥንቃቄ መላጨት ግዴታ አለብኝ። ረጋ ብዬ በቆዳው ላይ ካሉት ቀዳዳዎች አንዷ እንኳን ጠብታ ደም ማፍለቅ የለባትም። የተቆጣጠሩ ፀጉሮቹ ምላጩን አደናቅፈውት ቆዳውን እንዳይጭር ወይንም እንዳይቆርጠው መጠንቀቅ ያሻል። ፀጉሩ ሙልጭ ብሎ ተላጭቶ
ቆዳው ንጹህና ለስላሳ መሆኑን ባይብሉ ባይዳስሼ ማረጋገጥ ይኖርብኛል። አዎ በሚስጥር አብዮተኛ ብሆንም ለስራዬ አክብሮት ያለኝ ኃላፊነት የሚሰማኝና በስራዬ ጥራት የመኮራ ጸጉር አስተካካይ መሆኔንም ማስመስከር አለብኝ። እና ይህ 4 ቀናት ዕድሜ ያለው ሪዝ ለእኔ ብርቱ ፈተና ነው። ምላጩን አነሳውና በአንደኛው ጉንጩ በኩል ያለውን ጺሙን በመላጨት ስራዬን ጀመርኩ። ምላጩ ተግባሩን በጥሩ ሁኔታ ማከናወኑን ተያያዘው። ጸጉሩ ጠንካራና ከርዳዳ ቢጤ ነው። ረዥም ባይሆንም በአበቃቀሉ ጥቅጥቅ ብሏል። ቀስ በቀስ ቆዳው መታየት ጀመረ። መድረቅ የጀመረው የሳሙና አረፋ ከጸጉር ቁርጥራጮች ጋር እየተደበላለቀ በምላጩ ስለታማ ጠርዝ ላይ መከማቸት ሲጀምር ምላጩ የተለመደውን ሻካራ ድምፅ እያሰማ ቁልቁል መቧጠጡን ቀጠለ። ምላጩን ለማጽዳት ለአንድ አፍታ መላጨቱን ቆም አደረግኩ። በዚያውም ስለት ለማውጣት ቆዳውን ሳብ አደረግኩ። እኔ ተግባራቸውን በትክክልና በአግባቡ ከሚያከናውኑ ጸጉር አስተካካዮች ወገን ነኝ። ሰውየው የተከደኑ አይኖቹን ገለጣቸው። አንድ እጁን ከጨርቁ ስራ ወጥቶ የተላጨውን ጉንጩ እንዳበሳ አደረገ። በኋላ ዛሬ በ12 ሰዓት ወደ ትምህርት ቤቱ ብቅ በል አለኝ። ከበቀደም ለቱ ጋር ተመሳሳይ ነገር ነው? እየተሸበርኩ ጠየቅኩት። የተሻለም ሊሆን ይችላል። ምን ለማድረግ ነው የታቀደው? ገና በውል አላወቅኩትም። ምንም ይሁን ምን ብቻ ራሳችንን እናስደስታለን። እንደገና ወንበሩ ላይ ተንጋለለና አይኖቹን ከደናቸው። ምላጩን አስተካክዬ የቀረብኩት ስፈራ ስቸር ጥያቄን ወረወርኩ። ሁሉንም ለመቅጣት ነው ያሰባችሁት? በሙሉ። የሳሙናው አረፋ ፊቱ ላይ እየደረቀ ነው። ፈጠን ማለት አለብኝ። በመስታወቱ ውስጥ ጎዳናውን ተመለከትኩት። ልክ እንደ ወትሮ ነው። ግሮሰሪው ውስጥ 2-3 ሰዎች ይታያሉ። አይኖቼ ግድግዳ ላይ ወደ ተሰቀለው ሰዓት ተንጠራሩ። 8:20 ሆኗል። ከቀትር በኋላ ምላጩ ቁልቁል መንፋቀቁን ቀጠለ። አሁን ግን በሌላው ጉንጩ ላይ ያለውን ጺም እየፋቀ ነው። ጥቅጥቅ ያለ ሰማያዊ ሪዝ። አንዳንድ ባለቅኔዎችና ካህናት እንደሚያደርጉት ወደ ታች ቢያንዠረግገው ይሻለው ነበር። ይበልጥ በተስማማውና ብዙ ሰዎችም ሊያውቁት ባልቻሉ፣ ጥቅሙም ቢሆን ለራሱ ነው። እንዲህ እያልኩ ማሰብ ጀመርኩ። የአንገቱን አካባቢ ከጸጉር እያጸዳሁ አንገቱን አካባቢ ስደርስ ምላጩ በበለጠ ጥንቃቄ መያዝ አለበት። በዚያ ስፍራ የበቀሉት ጸጉሮች ለስለስ ያሉ ቢሆንም እየተጠቀለሉ ትንሽ ቀለበቶችን ስለፈጠሩ ምላጩ ላይ ጥበብ ይፈልጋል። አሊያ ከጥቃቅኖቹ የቆዳ ቆዳዳዎች አንዷ ድንገት ብትበረገድ የደም ነጠብጣቦች ወጥተው ያፈጣሉ። እንደኔ ያለ ስመጥር ጸጉር አስተካካይ የሚኮራበት ነገር ቢኖረው ይህ መሳይ ችግር በደንበኛው ላይ እንዳይደርስ ለመከላከል ብቁ መሆኑ ነው። ይህ ደግሞ በአንደኛው ደረጃ የሚመደብ ደንበኛ እንጂ እንዲያው በዋዛ የሚታይ አይደለም። ስንቶቻችንን ነው እንድንረሸን የወሰንብን? ስንቶቻችንን ነው እንድንበለት? ያንን አለማሰቡ ይሻላል። ቶሬስ ግን ጠላቱ መሆኔን አላወቀም። ለሱም ሆነ ለሌሎች ስውር ነው። ጥቂቶች ብቻ የሚያውቁት ምስጢር። ቶሬስ በከተማው ውስጥ ስለሚፈጽማቸው ድርጊቶችና ለአሰሳ በሚነሳ ጊዜ ስለሚያወጣቸው እቅዶች መረጃ እቅዶች እየቀረምኩ ለአብዮተኞቹ ለማስተላለፍ እንዲያመቸኝ ተብሎ በምስጢርነት የተያዘ ጉዳይ ነው። እንዲህ እጄ ውስጥ ገብቶ ሪዙን ብቻ ላጭቼ በሰላም ለቀኩት ብዬ ለማስረዳት አዳጋች የሚሆንብኝም በዚሁ መንስኤ ነው። አሁን ፊቱ ሙሉ በሙሉ ከጺም ጸርቷል። ከበፊቱ ይልቅ ወጣት መሰለ። በመጀመሪያ ሲገባ ተጭኖት የነበረው የዓመታት ሸክም ቀለል አለለት። ይህ የጸጉር ማስተካከያ ሱቆችን በሚጎበኙ ሰዎች ላይ ሁሉ የሚደርስ ይመስለኛል። ቶሬስ በምላጩ እየታደሰ ነበር። የሚታደሰው ያለ ምክንያት አይደለም። በከተማይቱ ካሉት ጸጉር አስተካካዮች መሃል አሪፍ እኔ ስለሆንኩ ነው ለማለት እደፍራለሁ። አሃ፣ እዚሽ ጋር ትንሽ ተጨማሪ ሳሙና ያስፈልጋል። አገጩ ስር፣ በማንቁርቱ ዙሪያ፣ ትልቁ የደም ስር ላይ። ሙቀቱ ደግሞ እንዴት እየባሰበት ነው በሉ። ቶሬስም የኔኑ ያህል እያላበው መሆን አለበት። ፍርሃት የሚባል ግን ሲያልፍም አይነካው። ረጋ ጸጥ ያለ ሰው ነው።
ዛሬ አመሻሹ ላይ መርኮኞቹን ምን እንደሚያደርጋቸው እንኳን አያስቡ። እኔ ግን ምላጩን በጄ ጨብጬ ቆዳውን 10 ጊዜ መላልሼ እየዋጠጥኩ እንዳላደመው እየተጠነቀቅኩ በደንብ ማሰብ ተስኖኛል። ባይመጣ ይሻለኝ ነበር። ምጣት ይምጣበትና ምክንያቱም እኔ አብዮተኛ እንጂ ነፍሰ ገዳይ አይደለሁ። ደግሞ በዚያ ጊዜ እሱ መግደል እንዴት ቀላል ነበር። መሞትም ይገባዋል። አይገባው? የለም። መጥፎ ዲያብሎስ ነው። አንዱ ነፍሰ ገዳይ ሊሆን ሌላውን ለሰማዕትነት ማብቃት የለበትም። ይህንን በማድረግ ምን ይገኛል? ምን ጠብ ይላል? ምንም። ደግሞም ቀጥሎ ሌሎቹ ይመጣሉ። የመጀመሪያዎቹ ሁለተኞቹን ይገሏቸዋል። እነርሱን ደግሞ ተከታዮች። እና እንዲህ እያለ ሁሉም በደም ባህር እስኪጥለቀለቅ ድረስ ይቀጥላል። አሁን እኔ ይህንን በመዳፌ ውስጥ ያለ ጉረሮ ላጥላጥ አድርጌ መቀንጠስ ምንን ይሳነኛል? ለመንፈራገጥም ሆነ ለጩኸት ጊዜ አይኖረውም። አይኖቹም ስለተከደኑ ከምላጩና ከአይኖቼ የሚፈነጥቀውን ነጸብራቅ እንኳን ለማየት አይበቃም። እኔ ግን እንደ እውነተኛ ነፍሰ ገዳይ እየተንዘፈዘፍኩ ነው። ከአንገቱ የደም ጎርፍ ይንፎለፎላል። ጨርቁን፣ ወንበሩን፣ እጆቹን፣ ወለሉን ይበክለዋል። እንዳይታይ በሩን መዝጋት ይኖርብኛል። ደሙ ግን በወለሉ ላይ ተንጣሎ መርመስመሱን ይቀጥላል። ሙቀቱ ሳይበርድ ልጥረግልህ ብለው እምቢ፣ ልገድብልህ ብለው አሻፈረኝ በማለት መሰስ ብሎ ወጥቶ ወደ ጎዳናው ይወጣል። እንደ አነስተኛ ቀይ ሽረት ኩልል እያለ ይወርዳል። እርግጠኛ ነኝ ደህና አድርጌ በኃይል ከሰነዘርኩ ድጋሚ አያስፈልገኝ፣ ስቃይም አይኖርበትም። ግን አስከሬኑንስ ምን አድርገዋለሁ? የት አባቴን እደብቀዋለሁ? የሚኖረኝ አማራጭ ያለኝን ሁሉ ጥዬ ወደ ሩቅ ስፍራ መሰደድ ብቻ። ሩቅ ሩቅ፣ በጣም ሩቅ ስፍራ። ግን ደግሞ አይምሩኝም። እስኪይዙኝ ድረስ ያሳድዱኛል፣ ያድኑኛል። የሻምበል ቶሬስ ገዳይ ፈሪ፣ ጺሙን በሚላጨው ጊዜ እኮ ነው ያረደው፣ ልበቢስ። በሌላው ወገን ደግሞ ደማችንን የተበቀለ ጀግና፣ ዘላለም ሲታወስ ሊኖር የሚገባው ስም እና እዚህ ላይ የኔን ስም ይጠቅሳሉ። የከተማይቱ ታዋቂ ፀጉር አስተካካይ ነበር። ለዓላማችን መቆሙን፣ የትግላችን ደጋፊ መሆኑን የዚያን ጊዜ ማን አውቆ። ግን የዚህ ሁሉ ውጤት ምንድን ነው? ነፍሰ ገዳይነት ወይስ ጀግንነት? የኔ ዕጣ የሚወሰነው በጨበጥኩት ምላጭ ስለትም። እጄን ትንሽ ዞር ማድረግ፣ ጥቂት ኃይል ጨምሬ ምላጩን ጫን ማለት፣ ስጋው ውስጥ ሙሉ በሙሉ ማስመጥ። ቆዳው እንደ ሐር ይቀረደዳል፣ እንደ ጎማ ይሰነጠቃል፣ እንደ ክርታስ ይጠረመሳል። መቼም እኮ እንደ ሰው ቆዳ ለስላሳ የለም። ደሙ ደግሞ ቅርብ ስለሆነ ለመዘርገፍ ዝግጁ ነው። ይህን መሳይ ምላጭ ደግሞ አያሳፍርም። አንዴ ከተሰነዘረ መች ይከሽፍና። እኔ ግን ነፍሰ ገዳይ መሆን አልሻም። የለም ጌታዬ፣ እኔ ዘንድ የመጣኸው ጺምህን ለመላጨት ነው። እኔም ተግባሬን በጨዋ ደንብ አከናውናለሁ። እጄ ላይ ሳሙና ብቻ እንጂ ደም ማየት አልፈልግም። በቃ አንተ የለየልህ አራጅ ነህ፣ እኔ ደግሞ የወጣልኝ ፀጉር አስተካካይ። በነገሮች አቀማመጥ ውስጥ እያንዳንዱ ሰው የየራሱ ቦታ አለው። በትክክል የራሱ የሆነ ቦታ። አሁን አገጩ በደንብ ተላጭቶ ንጹሕና ለስላሳ ሆኗል። ሰውየው ከተንጋለለበት ቀና በማለት ተስተካክሎ ተቀመጠና ፊቱም መስታወቱ ውስጥ ይመለከት ጀመር። ቆዳውን በጣቶቹ ሲዳስሰው አዲስ የተለወጠ ያህል ሆኖ ተሰማ። አመሰግናለሁ አለ፣ ቀበቶውን ሽጉጡንና መለየውን ከተሰቀለበት እያወረደ። ፊቴ ግን በጣም ሳይገረጥ አልቀረም፣ ሸሚዜም ላብ ብቻ ሆኗል። ቶሬስ ቀበቶውን በወገቡ ዙሪያ አበተና ሽጉጡን ማህደሩ ውስጥ እንዳለ አስተካከለው። ጸጉሩን በፈጣን እንቅስቃሴ ወደኋላ ከሞዠጠ በኋላ መለየውን አደረገ። ከሱሪ ኪሱ ውስጥ በርከት ያሉ ሳንቲሞች አውጥቶ የአገልግሎቴን ዋጋ ከፈለኝና ወደ በሩ መራመድ ጀመረ። ደፉ ላይ ሲደርስ እርምጃውን ገታ አድርጎ ወደ እኔ ዞር በማለት ከዚህ ቤት በሕይወት እንደማልወጣ ነበር የተነገረኝ። እንደምትገለኝ የእኔ ማመጣት ወሬውን ለማረጋገጥ ነበር። መግደል ግን ቀላል አይደለም። እመነኝ፣ በፈለግከው እምልልሃለሁ፣ መግደል ቀላል አይደለም አለ። በዚያው ጎዳናውን ይዞ ቁልቁል ወረደ።